አሻም ለዕለቱ ያዝናቸው ዜናዎች ደርሰዋል። ራሄል ገብረእግዚአብሔርና ተስፋው ነኝ ሰይድ ለዕለቱ ዜና ሳላፊዎች ነን። ከመላው የስቱዲዮ ባለሙያዎች ጋር በመሆን አብራችሁ እንድትቆዩ እንጋብዛችሁ በአክብሮት ነው። በቅድሚያም ከሀገር ቤትና ከውጭ ወዳገኘናቸው አጫጭር ዜናዎች እናልፋለን። ከሀገር ውስጥ ዜናዎቻችን ስናልፍ በተለያዩ የአማራ ክልሎች በአማራዎች ላይ የተፈጸሙ ግድያዎችን የሚያወግዙ ሰልፎች ተደረጉ። ትናንት የተቃውሞ ሰልፉን ከጀመሩት ከደብረ ማርቆስና ደሴ በተጨማሪ በባህር ዳር፣ ሰቆጣ፣ ሐይቅና ወልዲያ ሰልፎች ተከናውነዋል። በተቃውሞ ሰልፎቹ ላይ በተለይም በንጹሃን አማራዎች ላይ በተደጋጋሚ የሚደርስ ግድያና መፈናቀልን የሚያወግዙ ድምጾች ተሰምተዋል። ሰልፈኞቹ መንግስት የሀገሪቱን ሰላም ሊያስጠብቅ አልቻለም፣ ትኩረት ተነፍጎናል የሚሉ መፈክሮችን አጉልተው አሰምተዋል። ከክልሉ ኮሙኒኬሽን ቢሮ ፌስቡክ ገጽ አሻም እንዳገኘችው መረጃ በተለያዩ አካባቢዎች በአማራዎች ላይ የሚደረጉ ጥቃቶች ይቆሙ፣ አማራን ማሳደድ ይቆም፣ በአማራ ላይ የተፈጸመ ያለው ጥቃትና መፈናቀል መንግስትን ሊያሳስበው ይገባል የሚሉ መፈክሮችና መልእክቶች ተላልፈዋል። በክልሉ ሰልፎች ከተካሄደባቸው ከተሞች አንዱ የሆነው የደብረ ማርቆስ ከተማ የተቃውሞ ሰልፍ አስተባባሪ ወጣት ጌታቸው አባት ስለ ሰልፉ ዓላማ አሻም ጠይቀዋለች። ዋናው ዓላማው ያው ሁሉም ድፍን ኢትዮጵያ የሚያቀው በአማራ ህዝብ ላይ አሁንም ከዚህ በፊትም ግልጽ በሆነ መልኩ የዘር ማጥፋት ወንጀል እየተፈጸመበት ነው። ከዚህም አልፎ ቀሪው ህዝብ በስነ ልቦና በማንነቱ ተጎድቶ ተሸማቆ እንዲኖር ተደርጓል። ከዚህ በፊት ይደረጉ የነበሩ ወይም ወንጀሉ ይፈጸምባቸው የነበሩ ቦታዎች መተከል፣ ወለጋ፣ ማይካድራ፣ አርባ ጉጉ፣ ጉራፈርዳ፣ ዶምቢዶሎ፣ አሁን ደግሞ አጣዬ ሸዋሮቢትን ጠቅልሎ ግልጽ የሆነ የዘር ማጥፋት ወንጀል በአማራ ህዝብ ላይ ተፈጽሟል። ይሄ ነው ህብረተሰቡን ፈንቅሎት የወጣው። ከዚህም ባለፈ የመንግስት ዝምታ እጅግ በጣም የህብረተሰቡን ስነ ልቦና መንግስት የለንም የሚል ደረጃ ድምዳሜ ላይ ተደርሷል። ምክንያቱም እነዚህ ኃይሎች እየፈጸሙት ያለው ነገር ማለት ያለምንም ከልካይ ነው እየፈጸሙ የነበረው። አንድና ሁለት ከተማ ሙሉ ለሙሉ ነዶ እስከሚጠፋ ድረስ የመንግስት ዝምታ ካለበት አጥያቂ ነው ማለት ኦነግ ሸኔ በሚል ሽፋን ማን ተሳትፎ አለበት የሚለውን ራሱ ከመንግስት ነው ሊጠይቅ የወጣው ህብረተሰቡ። በሰልፉ ላይ ያስተላልፋችሁት መልእክት ይዘት ምን እንደሚመስልም ስትል አሻም ወጣቱን ጠይቀዋለች። አዎ፣ በዋናነት ይዘቶቹ ወይም የተሰማው መፈክር ላይ እንዲሁም እንደ አቋም መግለጫ ተብሎ የተያዘው በአማራ ህዝብ ላይ የተፈጸሙት ቀደም የተጠቀሱት ቦታዎች ላይ በቁጥር በንብረት ላይ የደረሱት ጉዳቶች፣ የቆሰለው ህብረተሰብ፣ እንዲሁም ተፈናቅለው ያለ ምንም እርዳታ በየሜዳው ተበትነው ያሉ ወገኖችን መንግስት በራሱ መልኩ ወይም እሱ እሄድበታለሁ ባለው መንገድ ምንም ለህዝብ ይፋ ሊያደርግ አልቻለም። ይህንን መንግስት በመጀመሪያ የአማራን ህዝብ ከዚህ በፊት ህብረተሰቦች ላይ እንዲህ አካባቢ ላይ ያለ ነው ግን ግልጽ በሆነ መልኩ የአማራ ህዝብ ላይ ነው በተናጠል ብሔር ተኮር በሆነ መልኩ ጥቃት የደረሰበት። ይህንን በይፋ መንግስት ጠቅላይ ሚኒስትሩን ጨምሮ ይቅርታ በመጠየቅ ይህንን ጉዳት ያደረሱ ኃይሎችን እነዚህ ናቸው ብሎ ነቅሶ በማውጣት ለፍርድ እንዲያቀርብ፣ ከዛም ባለፈ የተጎጂ ቤተሰቦችን የነፍስም ሆነ የንብረት ካሳ እንዲፈጽም፣ ብሔራዊ ቀን አለማወጅ ይህንን ህዝብ እኔ አልመረውም፣ ይህ ህዝብ የኔ አካል አይደለም ከማለት የተናነሰ ስላልሆነ እንዴት ብለህ የኔ ገዥ ነው የኔ መንግስት ነው ብለህ ልትቀጥል ትችላለህ? ዋናው ጭብጥና ይዘቱ ይሄ ነው የሰልፉ። በሰልፉ ላይ በተለያዩ የሀገሪቱ አካባቢዎች በሚገኙ የአማራ ተወላጆች ላይ እየደረሰ ያለው ጥቃት እንዲቆምና ሁሉም ኢትዮጵያዊ እንዲያወግዘውም ተጠይቋል። በዚህ በሚካሄዱ ሰልፎች ላይ ወይም ደግሞ መልእክት ማስተላለፊያ መድረኮች ላይ ለሁሉም ነው እስከ ዓለም አቀፍ ደረጃ የሚደርስ መልእክትን ያስተላልፋል። ሁሉም ኢትዮጵያዊ ሰው ነኝ የሚል ይህንን ሊያወግዝልን ይገባል። አማራ ክልል ላይ ብቻ አይደለም ሰልፎች መደረግ ያለባቸው፣ ማውገዝ ያለብን አማራ ክልል ላይ ብቻ አይደለም። ኢትዮጵያ ሆና እንድትቀጥል ከተፈለገ ብሔራዊ መግባባት ላይ ሰርተን ሁላችንም በአንድ ልንቆም ይገባል።
የአውሮፓ ህብረት ኢትዮጵያ በግንቦት ወር ላይ የምታካሄደው ምርጫ እታዘባለሁኝ አለ። በኢትዮጵያ በተለይም በትግራይ ክልል የተፈጠረውን የጸጥታ ችግር በዋቢነት ያነሳው ህብረቱ የምርጫው መካሄድ ሁኔታዎችን ያባብሳል የሚል ስጋት እንዳለው አሳውቋል። በክልሉ ያለው ሰላምና መረጋጋት አስተማማኝ ባለመሆኑ ምርጫው ይካሄዳል የሚል እምነት እንደሌለውም ነው ህብረቱ ያሰመረበት። ምርጫ ከመካሄድ በፊት የሀገሪቱ ሰላም አስተማማኝ መሆኑን ማረጋገጥ የሚቀድም ቢሆንም የኢትዮጵያ መንግስት ግን ምርጫው እንዲደረግ መቁረጡ አሳሳቢ ነው ብሏል የአውሮፓ ህብረት በመግለጫው። የሆነ ሆኖ ምርጫ የሚካሄድ ከሆነ ግን ታዛቢዎችን መላክ አይቀርም ስለማለቱ መግለጫውን ዩሮ አክቲቭስ ዘግቧል። በሶማሌ ክልል አምስተኛው ዙር ልማታዊ ሴፍቲኔት ፕሮግራም ተጀመረ። በክልሉ ባለፉት አራት የሴፍቲኔት ፕሮግራሞች የክልሉን ነዋሪዎች በማሳተፍ ያፈርና የውሃ ጥበቃ ስራዎች፣ የመንገድ ጥገናና አስፈላጊ አገልግሎት መስጫ ተቋማትን በመገንባት ረገድ አመርቂ ውጤት መጥቷል ተብሏል። ለአራት ዓመታት መርሃ ግብሩ የነበረበትን ክፍተት በማሻሻልና አዳዲስ አሰራሮችን በመፍጠር አምስተኛው ዙር ፕሮግራምን በበለጠ ውጤታማ ማድረግ እንደሚገባም የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን ስለመናገራቸው የኢትዮጵያ ዜና አገልግሎት ዘግቧል። የትራፊክ ቅጣቶን በስልኮ ሊከፍሉ ነው ተብለዋል። ይህን ያለው የአዲስ አበባ ትራፊክ ማኔጅመንት ነው። ባያጠፉ ይመከራል፣ አጥፍተው ከተገኙ ግን ቅጣቶ በቀላሉና በተቀላጠፈ መልኩ እንዲከፍሉ ነው መተግበሪያው የተዘጋጀለት ተብለዋል። የኤጀንሲው ዋና ዳይሬክተር ጅሬኛ ሄርፖ ክፍያውም በኦሮሚያ ህብረት ስራ ባንክና የኢብር አገልግሎት በሚሰጡ የግል ባንኮች በኩል መፈጸም እንደሚቻል መግለጻቸውን ከኤጀንሲው የፌስቡክ ገጽ አሻም ተመልክታለች። ክፍያው ይፈጸምባቸዋል የተባሉት ባንኮች በምን መስፈርት እንደተመረጡ ግን የተባለ ነገር የለም። በኢትዮጵያ የኮቪድ-19 ህሙማን ቁጥር በመጨመራቸው ምክንያት መደበኛ የህክምና አገልግሎት ላይ ጫና እየተፈጠረ ነው ተባለ። ኮቪድ-19 በመባባሱ መደበኛ የህክምና አገልግሎት በአግባቡ እየተሰጠ ባለመሆኑ በርካቶች ለሞት እየተዳረጉ ነው ተብሏል። ጤና ሚኒስቴር እንዳለው በተለይም ወደ ጤና ተቋማት ሄደው ልጆቻቸውን የሚወልዱ እናቶች ቁጥር ቀንሷል። ሁኔታው በዚህ ከቀጠለ ሌሎች ያልተቋረጡ ህክምና የሚፈልጉ ታካሚዎች አገልግሎት እንዳያገኙና የሰው ኃይልና ምቹ ቦታ እንዳይኖር የሚያደርግ አስገዳጅ ሁኔታ ሊፈጠር ይችላል ተብሏል። ዜጎች ይህንን ተረድተው መሰረታዊ የጤና አገልግሎትን ለሚፈልጉ ወገኖች አገልግሎቱን ለመስጠት እንዲቻል የኮቪድ-19 መከላከያ መንገዶችን በአግባቡ ይተግበሩ ሲል የጤና ሚኒስቴር አሳስቧል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ በስልጣን ላይ 30 ዓመታትን የቆዩትና በቻድ ከሰሞኑ የተደረገውን ምርጫ አሸንፈዋል የተባሉት ፕሬዝዳንት ተገደሉ። የ68 ዓመቱ ፕሬዝዳንት ኢድሪስ ዴቢ በምርጫው ከተሳተፉ መራጭ ውስጥ 80% ያህሉን ድምፅ አግኝተው ነበር ምርጫውን አሸንፈው የነበረው። በስልጣን ዘመናቸው በየጊዜው የሚመጡ አማጽያንን በመዋጋት በተደጋጋሚ ያስመዘገቡት ድል የመራጩን ይሁንታ ሳያስገኝላቸው እንዳልቀረ የሀገሪቱ ፖለቲካ ሊቃን ሀሳባቸውንም ሰጥተው ነበር። ለስድስተኛ ጊዜ ቻድን በፕሬዝዳንትነት ለመብራት እየተዘጋጁ ባሉበት ወቅት ነው በአማጽያን የተገደሉት። የኢድሪስ ዴቢ ልጅ የሆኑት ጀነራል ማህመት ኢድሪስ ዴቢ የቻድ መሪ ሆነው መሰየማቸውን የሀገሪቱ ጦር ማሳወቁን ከአልጀዚራ ዘገባ ተመልክተናል። ኬንያ የኮቪድ-19 ክትባት የሰጠዋቸው ዜጎች ቁጥር ከ700,000 በላይ ሆነውልኛል አለች። የኬንያ ጤና ሚኒስትር ይታወቅልኝ እንዳለው ክትባቱን ከወሰዱት መካከል የሚበዙት ዜጎች እድሜያቸው ከ58 ዓመት በላይ የሆኑና አስጊ የጤና እክል ያለባቸው ናቸው። የጤና ባለሙያዎች፣ መምህራንና የጸጥታ አስከባሪዎች ሰራተኞች ቅድሚያ ተሰጥቷቸው የኮቪድ-19 ክትባቱን ወስደዋል ተብሏል። ኬንያ በመጋቢት መጀመሪያ ላይ 1.2 ሚሊዮን የአስትራዜኒካ ክትባት መረከቧን የቻይናው የዜና ምንጭ ሺንዋ በዘገባው አስታውሷል። በመጪው ግንቦት ከፍተኛ መጠን ያለው ክትባት እንደሚሰጣት ቃል የተገባላት ኬንያ 25 ሚሊዮን የሚደርሱ ዜጎቿን ከትባ ከኮሮና ቫይረስ ስጋት ልታሳርፋቸው ማቀዷ ተሰምቷል። በኬንያ እስካሁን ከ152,000 ያህል ሰዎች ኮሮና ቫይረስ የተገኘባቸው ሲሆን ከነዚህ መካከል 2,500 ያህሉ አፈርቀምሰዋል። ሶማሊያ የምታካሄደውን ምርጫ የአፍሪካ ህብረት እንዲመራላት ጥሪ አቀረበች። የሶማሊያው ፕሬዝዳንት ሞሐመድ ፈራማጆ በትዊተር ገጻቸው ባሰፈሩት መልእክት ሀገሬ ለማካሄድ ያሰበችውን ምርጫ ሰላማዊ፣ ታማኒና አሳታፊ እንዲሆን የመሪነት ሚናውን ለአፍሪካ ህብረት ሰጥቻለሁ ብለዋል። ዘንድሮ ለሚካሄድ ታስቦ የነበረው የሀገሪቱ ምርጫ በፓርቲዎችና በፈራማጆ በሚመራው መንግስት መካከል መግባባት ባለመፈጠሩ
ለሁለት አመታት እንዲራዘም ተደርጓል። ለዚሁ ምርጫ ነው ሁሉንም የፖለቲካዊ ይቶች እንዲሁም አጠቃላይ ሂደቱን እንዲከታተል የአፍሪካ ህብረት ጥሪ ያቀረበለት። የሶማሊያ አንደራሲዎች ምክር ቤት የራሱንና የፕሬዝዳንቱን መሐመድ ፋራማጆን ስልጣን ለሁለት አመታት እንዲራዘም መወሰኑ ይታወሳል። ይህንንም ተከትሎ ተቃዋሚው ፓርቲዎችና አንዳንድ ሀያላን አገራት ውሳኔውን አገሪቱን ወደ ባሰቀውስ የሚመራ ነው ሲሉ ስለማስጠንቀቃቸው የዘገበው አፍሪካ ኒውስ ነው። የለቱ 300 ህጻናት የአሜሪካን ምድር ለመርገጥ ደጅ ጠናሉ ተባለ። የዩኒሴፍ የህጻናት ጉዳዮች ክፍል እንዳለው የፈረንጆቹ 2021 ከገባው ዲ በሜክሲኮ በኩል ወደ አሜሪካ የሚሰደዱ ህጻናት ቁጥር በ9 እጥፍ አድጓል። ህጻናቱ ከሆንዱራስ፣ ጓቲማላ፣ ኤልሳልቫዶርና ሜክሲኮ ነው የሚሰደዱት። ከፍልሰተኞቹ ከግማሽ በላይ የሚሆኑት ብቻቸውን የተሰደዱ መሆናቸው ጉዳዩን አሳሳቢ አድርጎታል። የህጻናቱ የፍልሰት መጠን ለምን በዚህ ደረጃ በዚህ ፍጥነት እንዳሻቀበ እንቆቅልሽ ሆኖብናል ያሉት የሜክሲኮ ባለስልጣናት ምናልባትም አሜሪካ ፕሬዝዳንት በመቀየሯ ሊሆን እንደሚችል መላምታቸውን አስቀምጠዋል። ዘገባው የሲኤንኤን ነው። ምርጫን ወደ ተመለከተው ዜናችን ስናልፍ የኢትዮጵያ ሴቶች በ6ኛው ሀገራዊና ክልላዊ ምርጫ ላይ የነቃ ተሳትፎ ሊኖራቸው ይገባል ተባለ። ምርጫ ዜጎች መብታቸውን በመጠቀም የሚፈልጉትን የፖለቲካ ፓርቲ የሚመርጡበት በመሆኑ ተሳትፎ እንዲያደርጉ ተጠይቀዋል። ይህ የተባለው ዛሬ በአዲስ አበባ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ሴቶች በምርጫው ጉልህ ተሳትፎ እንዲያደርጉ ለማስቻል በተዘጋጀ መድረክ ላይ ነው። ሊጠናቀቅ ቀናት በቀሩት የመራጮች ምዝገባ ሁሉም ዜጋ ምርጫ ካርዱን በመውሰድ ይበጀኛል ያለውን ፓርቲ እንዲመርጥና የዜግነት ግዴታውን ሊወጣ ይገባል ብለዋል። በተለይ ሴቶች የፖለቲካ ተሳትፏቸውን በማጠንከር ንቁ ተሳታፊ እንዲሆኑ አሻም ያነጋገረቻቸው ሴቶች ገልጸዋል። ሀገሪቷ ላይ ችግር እንዳለ ይታወቃል። ግን ችግሩ እንደ ችግር ሆኖ ግን አንድ ሆነን መውጣት ስላለብን ይቺ ሀገር መበታተን ስለሌለባት እንደ አንድ መውጣት ስላለብን ያቅማችንን ያህል እንታገላለን። ህዝቡን ካርድ እንዲያወጣ ማለት ነው። ሁሉም ሰው ካርድ አውጥቶ ፍትሐዊ ዲሞክራሲያዊ በሆነ መልኩ የፈለገውን ፓርቲ የመምረጥ መብት እንዳለው እኔም ቅድሚያ ምሳሌ ሁኜ አውጥቻለሁ። የአካባቢን ሰውም አውጥቶ የፈለገውን መምረጥ እንደሚችል ቅስቀሳ እያደረግን ነው። ከዚህ ቀደም ምርጫ ቦርድ በሰጠው መግለጫ የተጠቀሰውን ያህል መራጮች እየተመዘገቡ እንዳልሆነ ተናግሯል። ከዚህ አንጻር ዜጎች በምርጫ መሳተፋቸው እንደ አንድ የዜግነት ግዴታ ሊመለከቱት ይገባል ብለዋል። ካርድ መውሰድ ማለት ትልቅ አስተዋጽኦ አለው። የፈለገውን ሰው የፈለገውን ፓርቲ የመምረጥ መብት አለው። ካርድ ግን አልወስድም ብሎ መቀመጥ ማለት እኔ ምንም አይነት እንትን የሌለው ነገር ነው ማለት ነው። አላማ የሌለው አንዳንድ የሚያንገራግሩ አሉ፣ ወስደንም ጥቅም የሌለው የሚሉ እነሱ ግን
ያመለካከት ቀረጻ በሚዲያ ቢደረግም ጥሩ ነው ነው ምለው ግዴታ ነው ካርድ መውጣት የዜግነት ድርሻቸው መወጣት ነው ያለበት ለምን ብለህ ብትል እኔ በመረጥኩት አንተ ልትመረጥ ትችል እኔ ባልመረጥኩት መንግስት የሚል ነገሮች እንዳይመጡ ግዴታ ነው ካርድ መውጣት የዜግነት ድርሻ ስለሆነ ግዴታ አውጥቶ ግን ማንኛውንም የፖለቲካ ምርጫ የራሱ ነው የሚመርጠው ማለት ነው ከወቅታዊ የሀገራችን ሁኔታ አኳያ በተለያዩ የሀገሪቱ ክልሎች የሚስተዋለው ግጭት እንዲወገድም ጠይቀዋል። ከዚህ ጋር በተያያዘም መጪው ምርጫ ስጋት እንዳጠላበት ጠቅሰው ይህ ስጋት ተወግዶ ምርጫው ሰላማዊና ፍትሃዊ እንዲሁም ዲሞክራሲያዊ ምርጫ እንዲሆን መንግስት ሆነ ተፎካካሪ የፖለቲካ ፓርቲዎች ኃላፊነታቸውን እንዲወጡ ጠይቀዋል። ነጻ የሆነ ዲሞክራሲያዊ ነገር ከሄደ ጸብ አይመጣም። ለምን ሁሉም የራሱን ታዛቢ ያስቀምጣል? አጉል አመለካከት እንደኔ ኋላ ቀርነት ነው ብዬ ነው ሞስድ ያለሁት። ምክንያቱም አንድ ሰው ራሱ ተወዳድሮ በጠረጴዛ ዙሪያ ወይም በመድረክ አሸንፎ መቀመጥ ሲገባ ዝም ብሎ የአምባገነንነት ብጥብጥና ጦርነት ማንሳት ከገዥው ፓርቲም ከተፎካካሪውም ፓርቲ ትክክል አይደለም ነው ምለው ያለው። ዘገባው የባልደረባችን የሙልጌታ በላይ ነው። ክቡራን ተመልካቾቻችን ከአሻም ዜና ጋር ስላላችሁ እናመሰግናለን። በዝርዝር ወደምንመለከተው የአፍሪካ ዜናችን ስናልፍ አምስት ኢንተርናሽናል የኮንጎ መንግስት የመብት ተሟጋቾች ላይ የሰብአዊ መብት ጥሰት እየፈጸመ ነው ሲል ከሷል። ድርጅቱ ባወጣው ሪፖርት በተለይ በሀገሪቱ የተከሰተውን የኢኮኖሚ ቀውስና የጤና ስርዓት መዳከም የሚተቹ ግለሰቦች ላይ ኢላማ አድርገዋል ተብሏል። የአስተዳደር ችግር፣ ሙስናና የዕዳ ጫና የሀገሪቱ ምጣኔ ሀብትን አሽቆልቁለውታል ተብሏል። ሐሚዳውል ተጨማሪ ያለው። ምጣኔ ሀብቷ ነዳጅ ዘይት ላይ ጥገኛ የሆነ ኮንጎ የዓለም የነዳጅ ዋጋ በ2014 መውደቅ ወደ ከባድ የምጣኔ ሀብት ቀውስ ውስጥ እንድትገባ አድርጓታል። የአስተዳደር ችግሮች፣ ሙስናና ከፍተኛ የዕዳ ጫና ለኮንጎ ምጣኔ ሀብት በእንቅርት ላይ ጆሮ ደግፍ ሆነውበታል። ይህን የምጣኔ ሀብት ድቀት የሀገሪቱ ሹማምንት እያዩ እንዳላዩ መሆናቸውን አምነስቲ ኢንተርናሽናል ባወጣው ሪፖርት አመላክቷል። ሪፖርቱ አክሎም የሀገሪቱ የፕራይቬታይዜሽን ፖሊሲ የኑሮ ውድነቱ እንዲጨምር አድርጎታል ይላል። የዕዳ የፋይናንስ ሸክም በ2021 ረቂቅ በጀት ውስጥ ወደ 160 ሚሊዮን ዩሮ ደርሷል፣ ወይም በተመሳሳይ ከሀገሪቱ የጤና በጀት ውስጥ ከ55% በላይ ነው። ይህ የምጣኔ ሀብት ቀውስ በኮንጎ ህዝብ ህይወት ላይ ያስከተለው መዘዝ እጅግ የከፋ ነው። በአስር ሺዎች የሚቆጠሩ ሰራተኞች ከስራ ተሰናብተዋል። ጡረተኞች፣ የመንግስት ሰራተኞችና ተማሪዎች የጡረታ አበል፣ ደሞዝና የነጻ የትምህርት ዕድል ተነፍገዋል። የቀውሱ ውጤቶችና የተስተናገዱበት መንገድ በኢኮኖሚያዊና ማህበራዊ መብቶች ላይ አሉታዊ ተጽዕኖ አሳርፏል። ይህ የምጣኔ ሀብት ቀውስ ኮንጎን ከዓለም አቀፉ የገንዘብ ተቋም ጋር የእርዳታ ስምምነት እንድትፈራረም አድርጓታል። ሐምሌ 2019 የተደረገው የ450 ሚሊዮን ዶላር ስምምነት ግልጽነትንና የመልካም አስተዳደርን ማሻሻል የሚል ቅድመ ሁኔታ ተቀምጦለታል። በዚህ አሳሳቢ የምጣኔ ሀብትና የማህበራዊ ቀውስ መሃል ነው ኮንጎ የመጀመሪያ የኮሮና ቫይረስ ወረርሽኝ ታማሚ ሆና ሪፖርት ያደረገችው። በኮሮና ቫይረስ ወረርሽኝ ምክንያት መደበኛም ሆነ ኢመደበኛ የንግድ እንቅስቃሴ መስኮች ተዳክመዋል። ስራ አጥ የሆኑ ዜጎች ቁጥር ማሻቅቧል። በዚህ ሁኔታ የጤናው ዘርፍ በተለየ ጫና ውስጥ ወድቋል። በጀቱ በቂ አለመሆኑ ብቻ ሳይሆን አተገባበሩም ችግር ያለበት ነበር። በ2014 በከፍተኛ ደረጃ ከቀነሰ በኋላ ያለማቋረጥ ማሽቆልቆል የጀመረው የሀገሪቱ የጤና በጀት በ2017 ወደታች ወርዷል። እንደ አውሮፓውያን አቆጣጠር በ2018ና በ2019 ለጤናው ዘርፍ የሚደረገው ድጋፍ ሳያድግ ባለበት ቆሟል። በኮሮና ቫይረስ መከሰት ምክንያት በ2020 የሀገሪቱ የጤና በጀት ከፍተኛ ጭማሪ አሳይቶ እንደነበር አምነስቲ ባወጣው ሪፖርት ይፋ አድርጓል። በተመሳሳይ ዓመት የሀገሪቱ የጤና ሚኒስቴር አጠቃላይ የበጀት ድርሻው በከፍተኛ ሁኔታ ተሻሽሏል። ምንም እንኳን ወረርሽኙን ለመከላከል በሚል በጀቱ ላይ ማሻሻያ ቢደረግም እንደ 2014 ሁሉ በያዝነው 2021 የሀገሪቱ የጤና በጀት 10% ብቻ ነው። ኮንጎ ከአጠቃላይ የብሔራዊ በጀት ውስጥ ቢያንስ 15% ለጤና ዘርፍ መዋል እንደሚገባው የሚደነገገውን የ2001 አቡጃ መግለጫን ማሳካት የቻለችው አንድ ጊዜ ብቻ ነው። በጤና ተቋማት የኃይል አቅርቦት መቆራረጥ ሌላኛው የቀውሱ ውጤት ነው። በደቡባዊ የሀገሪቱ ክፍል በሚገኝ አንድ አጠቃላይ ሆስፒታል የኃይል መቆራረጥ በቀዶ ሕክምና ክፍሎች ውስጥ ለታካሚዎች ሞት ምክንያት መሆኑን አንድ የታማሚ ዘመድ ለአምነስቲ ተናግረዋል። ከቀውሱ ባልተናነሰ የኮንጎ መንግስት የሀገሪቱን የምጣኔ ሀብትና የማህበራዊ ቀውስ በተመለከተ ሐሳባቸውን የሚሰነዝሩ የመብት ተሟጋቾች ላይ የሚወስደው እርምጃ እንዳሳሰበው አምነስቲ ገልጿል። አምነስቲ በሪፖርቱ ህሙማንን
የሰራተኛና የሰብአዊ መብት ማህበራት አባላትን ጨምሮ ከ50 በላይ ሰዎች የምስክርነት ቃልን አሰባስበያለሁ ብሏል። በለንደን የሚገኘው የሰብአዊ መብት ተሟጋች ድርጅት ሰኞለት ባወጣው ሪፖርት መሰረት የሰብአዊ መብት ተሟጋቾች፣ የሰራተኛ ማህበራት፣ ጋዜጠኞችና ተማሪዎች ምጣኔ ሀብታዊና ማህበራዊ መብቶቻቸውን በመጠየቃቸው ለዛቻና እንግልት ተዳርገዋል። የማሰቃያ ስልቶችን በተመለከተ ቀበቶ፣ ሰደፍ፣ የፖሊስ ዱላና የኤሌክትሪክ ንዝረት ጥቅም ላይ መዋላቸውን አምነስቲን ዋባ ያደርጓል ጀዚራ ዘግቧል። በተጨማሪም የጤና መብትን የጠየቁ ብዙዎች የማስፈራሪያ ወይም የዘፈቀደ እስር ሰለባዎች መሆናቸውን ሪፖርቱ አመላክቷል። ኮንጎ ለ36 ዓመታት ያስተዳደሩት ፕሬዝዳንት ዴኒስ ሳሱ አርብ ዕለት አገሪቱን ለቀጣይ 5 ዓመታት ለመምራት ቃለ መሐላ ሲፈጽሙ የኢኮኖሚ እድገትን ለማሳካት የንግድና የታክስ ሕጎችን ለማሻሻል ቃል ገብተዋል። አምነስቲ በበኩሉ ባለስልጣኖቹ የጤና አጠባበቅ ስርዓቱን አሻሽላለን የሚሉ በርካታ ቃሎችን በተደጋጋሚ ቢገቡም ፍሬያማ ሊሆኑ እንዳልቻሉ ገልጿል። የአዳዲስ ሆስፒታሎች ግንባታና ነባር የመሰረተ ልማቶች ማሻሻያ በጀት ቢያዝለትም ተግባራዊ አልሆነም ይላል አምነስቲ በሪፖርቱ። የኩባ ኮሚኒስት ፓርቲ መሪውን ሚጉኤል ዲያዝ ካኔልን የሀገሪቱ ፕሬዝዳንት አድርጎ መረጠ። ከ6 10 ዓመታት በኋላ በኩባ ስልጣን ከካስትሮ ቤተሰብ ውጪ መውጣቱን ብዙዎችን ያነጋገረ ነው። ፊደል ካስትሮ የኩባን መንግስት በጠመንጃ ኃይል አስወግደው እንደ አውሮፓውያን አቆጣጠር በ1959 እስከ 2006 ዓመት ድረስ መርተዋል። እድሜ ሲጫናቸው ወንድማቸውን ራውል ካስትሮን በመንበራቸው ተክተው ኩባን እንዲመሩ አድርገዋል። የተሿሚ ፕሬዝዳንት ኩባን ከገባችበት ችግር እንዲያወጡና ዘመኑን የዋጀ ስራ እንዲሰሩ የቤት ስራ ተሰጥቷቸዋል። ካሳይ ዳምጤ ዝርዝሩን ገባ ብላ ተመልክታለች። የኢትዮጵያ የዘመናት ወዳጅ ናት፣ ያውም በችግር ጊዜ ደራሽ። ታሪክ በደማቅ ቀለሙ የጻፋቸው ልጆቿ የኢትዮጵያ ልጆች እስኪመስሉ ድረስ ስማቸው ለአመታት ካፍ አልጠፋም። ካስትሮን ኢትዮጵያ አትዘነጋም። ዛሬ ግን የካሪቢያን ደሴቷ ኩባ በታሪኳ አዲስ ገጽ ገልጣለች። ላለፉት 6 10 ዓመታት በፊደል ካስትሮና በወንድማቸው ራውል ካስትሮ የተመራችው ሀቫና ዓለምን አጃይብ አስብላለች። ስልጣን ከካስትሮ ቤተሰብ ወጥታለችና አብዮተኞቹ መንግስትን ገልብጠው ስልጣንን ከጨበጡ ከጎረጎረሳውያኑ 1959 በኋላ ኩባ ኮሚኒዝም ብቻ የሚተነፈስባት ሀገር ሆነች። በሀገሪቱም ሁለት ጉምቱ የስልጣን እርከኖች አሉ። ይኸውም የኮሚኒስት ፓርቲው መሪና የሀገሪቱ ፕሬዝዳንት ናቸው። እነዚህ ቦታዎችም ከግማሽ ምዕተ ዓመት ለሚበልጥ ጊዜ ከሁለት ሰዎች ውጪ ተላልፈው አልተሰጡም። ካለፈው አርብ ጀምሮ ለአራት ቀናት ጉባኤ የተቀመጠው ፓርቲው አዲስ የታሪክ ምዕራፍን ገልጧል። የ89 ዓመቱ ራውል ካስትሮ ከወንድማቸው ፊደል ካስትሮ የተረከቡትን መንበር በቃኝ ብለዋል። ለዚህም ምክንያታቸው ጊዜው የወጣቱ ትውልድ ነው የሚል ነበር። እንደ አውሮፓውያኑ አቆጣጠር በ2018 ፕሬዚዳንት ተብለው የተሰየሙት ሚጌል ዲያዝ ካኔል ተረኛ ሆነዋል። የኮሚኒስት ፓርቲው መሪ ለመሆን ካስትሮ የሚል ስም ያላነገቡ የመጀመሪያው ሰው ናቸው። የመጀመሪያው የኩባ ኮሚኒስት ፓርቲ ማዕከላዊ ኮሚቴ ጸሐፊነቴ በዚሁ ያከትማል። ነገር ግን ኃላፊነቴን በመወጣቴ የሚሰማኝ እርካታና በሀገሬ ያለኝ መተማመን ይቀጥላል። ይሁንና ካስትሮ ከፓርቲያቸው ስልጣን ገለላልኩ እንጂ ከፖለቲካው ዓለም አልተለየሁም ብለዋል። አብዮተኝነቴ እስከ የት ፍጻሜ ድረስ ይቀጥላል ስለማለታቸው አልጀዚራ አስነብቧል። በሀቫና ጎዳናዎች ተዘዋውሮ ኩባውያን ምን እያሉ ይሆን በማለት የጠየቀው የአልጀዚራው ኤዶ ጎስተን የካስትሮ ውርስ ማብቃቱ በኩባውያን ሁለት መልክ ያለው ነው ይላል። የዚያኛው ዘመን አብዮቱ ያመጣውን ነጻ የጤናና የትምህርት አቅርቦት ሲያሞካሽ፣ የዚህኛው ትውልድ ደግሞ ኩባ የገባችበት ማህበራዊ ቀውስ አንገብግቦታል። አብዮቱ መጀመሪያ ሲመጣ ለማህበረሰቡ በርካታ ነገሮችን አድርጓል። ትምህርት ቤቶችና ሆስፒታሎች ቢገነቡም ቤትና ንግድን በመሰሉ ጉዳዮች ግን ወደ ኋላ ተመልሰናል። ለእኔ የካስትሮ ውለታ ነጻ ትምህርትና የጤና አገልግሎት ነው። ለዚህም ሁሌ ምስጋና አለኝ። ሀሳብን በነጻነት መግለጽ ላይ ስር የሰደደ ችግር አለ። አብዛኛውን የአገሬው ዜጋ ራሳቸውን ለመግለጽ ይፈራሉ፣ ምክንያቱም የሚከተላቸውን ያውቃሉና።
ሁነኛ ወዳጇ እንደሆነች የሚነገርላት ሶቪየት ህብረት መበታተኗን ተከትሎ ኩባ የምጣኔ ሀብት ቀውስ ውስጥ ናት። በትራምፕ አስተዳደር በአሜሪካ ተጠናክሮ የቀጠለው ማዕቀብ ከኮሮና ቫይረስ ያስከትለው ችግር ጋር ተደማምሮ አይኖች ሁሉ ወደ አዲሱ የኩባ ሰዎች ትኩረት አድርገዋል። የሀገሪቱ መንግስት አምኖ ባወጣው መረጃ መሰረት በ2020 የኩባ ምጣኔ ሀብት በ11% አሽቆልቁሏል። ግብርናውም ቢሆን 11 ሚሊዮን ኩባውያንን መመገብ የተሳነው ነው። የምግብና የመሰረታዊ ሸቀጦች እጥረት አዲሱ መደበኛ ህይወት ከሆነም ቆይቷል። በዚህ ውጥንቅጥ መሃል እንዲራመዱ የሚጠበቁት ዲያስ ካናል ተስፋ የጣሉባቸው እንዳሉ ሁሉ መንገዳቸው በሾህ የታጠረ ነው ያሉም አልጠፉም። ፊሊፕ በርነር በአሜሪካ ዩኒቨርሲቲ መምህርና የኩባ የ500 ዓመታት የነጻነት ጉዞ የተሰኘ መጽሐፍ ጸሐፊ ናቸው። እርሳቸውም ኩባ አሁን ላይ ከቀውስ ለመውጣት የውጭ ምንዛሬ ግኝት ላይ ማተኮር አለባት ብለው ይሞግታሉ። የኩባ ትልቁ ራስ ምታት ወደ ውጭ ምርቶችን በደንብ መላክ አለመቻል ነው። የውጭ ምንዛሬ ማመንጫ መንገድ የላትም። ይህ ደግሞ ከዓለም አቀፍ ገበያው መሸመት የሚያስችላት ነው። ኩባ 2/3 ምግብ ከውጭ ነው የምታስገባው። በውሃና በአሳ ሀብት ለተከበበች ግብርና አምራች ለሆነች ሀገር ይህ እብደት ነው። የውጭ ምንዛሬ ለማግኘት መንገዶችን ማሰላሰል አለባት። ለውጭ መዋለ ንዋይ አፍሳሾችም በሯን መክፈት ይኖርባታል። በኩባ ለውጥ ፈላጊ ድምጾች ማቆጥቆጥ ከጀመሩ ሰንበትበት ብለዋል። ህዳር ወር በተቃውሞ ስትናጥ የከረመችው ደሴቲቱ ሀገር ኩባ እውነተኛ ለውጥ እንደሚያስፈልጋት ተንታኞች እየተናገሩ ናቸው። ሆኖም የስልጣን ሽግሽግና ሽግግር በሚሉ ሁለት ጽንፎች ክርክሮች እንደቀጠሉ ናቸው። ያም ሆነ ይህ በችግሮች የተሰነገችው ኩባ ዘመኑን የዋጀ የፖለቲካ ስርዓትን እየሻተች ነው። ክቡራን ተመልካቾቻችን፣ የአሻም ዜናችሁ የተከታተላችሁትን ይመስል ነበር። ራሄል ገብረ እግዚአብሔርና ተስፋው ነኝ ሰይድ የዕለቱ ተረኛ አሳላፊዎች ነበር። ከኛ ጋር ስለሆናችሁ እጅግ ደስ ይለናል። እናመሰግናለን። ከቀሪ የአሻም ፕሮግራሞች ጋር መልካም ቆይታ።